ሰላም በዚህ ቪዲዮ ሌክቸር የምናየው እንግዲህ ከባለፈው አብሶሉት ኮምፓራቲቭ አድቫንቴጅ ከሚለው የሪካርዶ ወይም ፒፒኤፍ ያለን ወይም ኦፖርቹኒቲ ኮስት ያለን ያየነውን ኤግዛምፕል ቀጥሎ ያለውን እናያለን ማለት ነው። ሶ refer to the figure this figure assumes that in autarky ማለት እንግዲህ ሁሌ መያዝ ያለባቸው within absence of trade ወይም ሆም ካንትሪ ብቻ ላይ አገር ውስጥ ብቻ ንግድ ቢካሄድ ወይም ክሎዝድ የሆነ ኢኮኖሚ ቢኖር ማለት ነው አውታርኪ ማለት right. So the United States prefer to produce and consume at point A on its production possibility. ስለዚህ ዩናይትድ ስቴትስ ኮንሱም ታደርገው ምንድነው ፖይንት እዚህ ጋር ብቻ ነው right 60 አውቶ 60 ዌት ወይም 120 አውቶ እዚህ ጋር ፖይንት ብቻ ነው right ይሄ ፖይንት ነው ማለት ነው ዩናይትድ ስቴትስ prefer produce የምታደርገው right. So production possibility that means 40 auto and 40 bushels of weight ነው ስለዚህ ጋር እዚህ ፖይንት ከወሰነ በዚህ ዚስ ማች ብቻ ነው ፕሮዲስ ማድረግ እንችላለን ማለት ነው right. So Canada produce and consume at point A star A prime on A and PPS ስለዚህ ካናዳ ማውራት እንችላለን ምንድነው እዚህ ፖይንቶች ላይ ነው ማለት ነው right. This one ይሆናል ማለት ነው this one ይሆናል that means 40 auto and 80 bushels 40 auto and 80 bushels ማምረት ትችላለች ማለት ነው በፕሮዳክሽን ፖሲቢሊቲ የሚያሳየው ይሄን ነው ማለት ነው right. ስለዚህ አንድ ሀገር ፒፒኤፍ ወይም ፕሮዳክሽን ፖሲቢሊቲ curve schedule production possibility curve ወይም schedule ወይም frontier ያን ምንላቸው ምንድነው የሚያሳዩት አንድ ሀገር በምን ያህል እነዚህ ኮምቢኔሽን ለምሳሌ እዚህ በዚህ ኬስ ዌት ኤንድ አውቶ ቢኖር ምን ያህል ኮምቢኔሽኖች የትኞቹ ኮምቢኔሽኖች ነው ማክሲመም የሆነ ሪዛልት የሚሰጡን የሚለውን የሚያሳይን ከርቭ ነው ለምሳሌ ይሄ አሁን ብዙ ኮምቢኔሽኖች አሉበት አይደል በዚህ ኮምቢኔሽን ውስጥ ማምረት ትችላለች የሚለውን የሚያሳይን ማለት ነው so production gain from specialization የሚለውን ስናይ ደግሞ the slope of PPC or production possibility curve suggests that the comparative advantage of a country right ስለዚህ PPC የሚያሳየን comparative advantage ነው right ያንድ ሀገር ምን ያህል comparative advantage ዋን የሚያሳየን ነው ማለት ነው so that means according to United States has a comparative advantage in the production of auto because it sacrifice only 0.5 bushels of weight for each auto produced ስለዚህ ለምሳሌ ዩናይትድ ስቴትስ ባለፈው እንዳየነው ባለፈው ቪዲዮ አይተናል ወይም እዚህ ጋር መስራት እንችላለን ማለት ነው right ይሄ እዚህ ጋር መስራት እንችላለን ዩናይትድ ስቴትስ ለምሳሌ 60 weight and 120 አውቶ ነው ማምረት እንችላለን ስለዚህ ይሄ ምንድነው ፒፒሲው changing weight over changing auto ሚሊዮን ስንሰራ 0.5 እናገኛ ይሄ ደግሞ ምንድነው production possibility ነው የሚያሳየን ማለት ነው ስለዚህ 0.5 አገኘ ማለት ምንድነው sacrifice 0.5 bushels of weight for each auto produced እያንዳንዱ አውቶ አንድ ዩኒት ኦፍ አውቶ ፕሮዲዩስ ስናደርግ 0.5 weight እናጣለን ማለት ነው 0.5 weight እናጣለን እንዲሁ ደግሞ ካናዳ as a comparative advantage in the products of weight ስለዚህ ካናዳ ምን አላት ማለት ነው weight የማምረት ፕሮዳክሽን possibility curve ያሳያል ማለት ነው comparative advantage አላት ይሄ ዩናይትድ ስቴትስ ምን ነው የምታመርተው አውቶ ላይ comparative advantage አላት ማለት ነው so the United States those move from point A to B right totally specializing in auto and Canada moves from A star to B star totally specializing in the production of weight is curve ላይ ስናየው ምንድነው ለምሳሌ ካናዳ ወዴት የምትሄደው ከኤ ከዚስ ወደ ሲ ነው ምንድነው ዌት ነው ስፔሻላይዝ የምታደርገው አይደል ወደ ዌት ነው ስፔሻላይዝ ነው ስለዚህ ከዚህ ወደዚህ ነው ስፔሻላይዝ ማድረግ ያለባት እዚህ ስማች ላይ መድረስ አለባት ማለት ነው አሜሪካ ደግሞ አውቶ ነው የምታመርተው ሞር ስለዚህ ስፔሻላይዝ የሚያደርግ ያለባት ወደዚህ ነው ማለት ነው ፕሮፒሲው ወደዚህ ይሄዳል ማለት ነው right ምክንያቱም ሞር አውቶ ነው ፕሮዲዩስ የምታደርገው አሜሪካ ስፔሻላይዝ ማድረግ ያለባት እንጂ ደግሞ ካናዳ ደግሞ ሞር ዌት ማምረት ስላለባት ወደዚህ መሄድ አለባት ማለት ነው that means ከኤ ወደ ቢ መሄድ አለባት የሚለውን ያሳያል ማለት ነው so taking advantage of specialization can result in production gain for both countries ስለዚህ ስፔሻላይዝ አድርጎ ማለት ነው production gain እናገኛለን የሚለውን የሚያሳየን ነው ማለት ነው right
ፕሮዳክሽን ጌን እናገኛለን የሚለውን የሚያሳየን ነው ማለት ነው። ሶ ፕሪዮር ፎር ስፔሻላይዜሽን እንግዲህ ስፔሻላይዝ ከማድረጋቸውን በፊት ያላቸው ቅደም ተከተሎች ስናይ ዩናይትድ ስቴትስ ፕሮዲስ 40 auto and 40 bushels of wheat right ለምሳሌ ዩናይትድ ስቴትስ ስናይ 40 auto እና this one እያደረገች ትሄዳለች right ወደ ከኤ ወደ ቢ ነው አይደል የምትሄደው ወደ ቢ ስለምትሄድ ላይክ ዚስ ትሄዳለች ማለት ነው። ኤንድ ካናዳ ደግሞ ፕሮዲስ የምታደርገው 40 auto 8 bushels of wheat ታደርጋለች ማለት ነው like that right 80 wheat 40 auto produce ታደርጋለች ማለት ነው right እዚህ ግራፉን እያያችሁ በደንብ so the world output is world output ስንት ይሆናል ማለት ነው 80 auto ይሆናል ለምን 40 ሲደመር 40 auto and ደግሞ 120 bushels that means 40 plus 80 ይሆናል ማለት ነው world output እያልን የምንጠራው ማለት ነው የካናዳ እና ዩናይትድ ስቴትስ ድምር ማለት ነው ምክንያቱም አስም ያደረግን በአለም ሁለት ካንትሪዎች ቢኖሩ ብለን ካናዳ እና ዩናይትድ ስቴትስ ስለሆነ but with complete specialize በሚደረግበት ጊዜ ግን ዩናይትድ ስቴትስ ፕሮዲስ 120 auto and no wheat ምክንያቱም ዩናይትድ ስቴትስ ለምሳሌ ስፔሻላይዝ አደረገች ማለት የት ነው ስፔሻላይዝ የምታደርገው ዩናይትድ ስቴትስ አውቶ ላይ ነው ስፔሻላይዝ የምታደርገው ስለዚህ 120 ላይ ኦፕሬት የምታደርገው 120 ላይ ኦፕሬት አድርገች ማለት ነው ምንድነው ምንም ዌት አታመርትም ማለት እዚህ ፖይንት ነው የሚሆነው right ስለዚህ ዌት አታመርትም ማለት ነው ካናዳስ ስፔሻል የምታደርገው ዌት ነው አይደል ስለዚህ 160 ዌት ነው እንጂ ማምረት ያለባት ምንም አውቶ ማምረት የለባትም ማለት ነው ምክንያቱም አውቶ ከፈለገች ከአሜሪካ ኤክስፖርት ኢምፖርት ታደርጋለች ማለት ነው አሜሪካም ደግሞ ምን ከፈለገ ዌት ከፈለገች ከካናዳ ኢምፖርት ታደርጋለች ስለዚህ ስፔሻላይዝ ማድረግ አለባቸው ማለት ነው that means ይቅርታ ካናዳ ፕሮዲስ no auto but 160 bushels of wheat ማምረት አለባት ማለት ነው right so the world output is this much ይሆናል ማለት ነው እንግዲህ የዓለም ገበያ የዓለም አውትፑታችን ምን ይሆናል 120 አውቶ 160 bushel of wheat ሆነ ማለት ነው ስለዚህ world output ራሱ አልጨመረም ጨመረ ከ80 120 ሆነ 40 ኦቨር አገኘን ማለት ነው እንዴ ደግሞ እዚህ ጋር ደግሞ 40 ኦቨር አገኘን ማለት ነው right ይሄ የሚያሳየው ምንድነው በአለም የዓለም ካንትሪዎች ስፔሻላይዝ ቢያደርጉና በሚፈልጉት ፕሮዳክት ላይ ቢሰሩ ምንድነው የዓለም ምርታማነት ይጨምራል የዓለም ዌልፌር ከፍ ይላል ሚሊዮን ያሳየን ማለት ነው right so combining these results we found that both nations together have experienced a net production gain right they get a production gain of 40 autos and 40 bushels right bushels of wheat under conditions of complete specialization ስለዚህ complete specialization በሚያደርጉበት ጊዜ this much profit እናገኛለን ሁለቱም ተጠቃሚ ይሆናሉ ማለት ነው generally speaking specialization enables the world to efficiently utilize her scarce resource those result in higher world output ስለዚህ ይቅርታ እዚህ ጋር ባለፈው እንትን ያልኩት ነው ማለት ሳነብ okay so generally speaking specialization enables the world to efficiently utilize her scarce resource those it just resulting in higher world output ስለዚህ የሚያሳየው ነው specialization world output እንደሚጨምር ነው ማለት ነው world output መጨመር እንደሚችል so the PPS indicates the United States resources are more efficient in the production of autos እንግዲህ ዩናይትድ ስቴትስ እዚህ ጋር ምንድነው PPSአችን የሚያሳየው ምንድነው ፕሮዳክሽን ፖሲቢሊቲ ስኬጁል ወይም ፕሮዳክሽን ፖሲቢሊቲ ከርቭ ሊሆን ይችላል ፕሮዳክሽን ፖሲቢሊቲ ፍሮንቲር ሊሆን ይችላል እያልን ልንጠራው እንችላለን በተለያየ ወይም ኦፖርቹኒቲ ኮስት ያለው ቤዝ የሚያደርገው ማለት ነው ምን የሚያሳየን ዩናይትድ ስቴትስ ምን ማምረት እንደምችል ነው በጣም ኤፊሺየንትሊ አውቶን ፕሮዲዩስ እንደምታደርግ ነው የሚያሳየን that means less efficient in weight ስለዚህ weight ላይ ደካማ እንደሆነች ያሳየናል ማለት ነው ከካናዳ አንፃር ስናየው so hence the United States specializes in the production of auto Canada in the production of wheat right resource of both countries will be used in their efficient manner ስለዚህ ሁሉም ስፔሻላይዝ ቢያደርጉ ፕሪፈር ይደረጋል ማለት ነው so consumption gain from trade consumption gain እንዴት ነው ማግኘት እንችላለን
ከትሬድ እንዴት ኮንሰምፕሽን ጌን ማግኘት የሚችለው የሚለውን ስናይ in the absence of trade the consumption alternative of United States and Canada were limited to point along their domestic production possibility curves, especially this point where PPS just a production possibility curve schedules, that means are tangent to the highest difference curve A and this one. ስለዚህ የሚያሳየው ምንድነው highest የሆነ ኢንዲፈረንስ ከርቮች ላይ ነው በጣም ምን መሆን ያለባቸው ኮንሰምፕሽን ኦልተርኔቲቫቸው የሚኖረው ማለት ነው። so but with specialization free trade the two nations achieve a consumption point outside their domestic PPCs እንግዲህ ከበፊት ካየነው ከርብ በላይ ምን ማድረግ ኮንሱም ማድረግ ይችላል። that means they can consume more of weight, right? more of weight ማምረት ከሚችሉት በላይ የስንዴ መጠን weight መመገብ ይችላሉ ማግኘት ይችላሉ። እንዲሁ ደግሞ አውቶዎችን ማግኘት ይችላሉ ማለት ነው። that means reaching higher indifference curve too። ይሄን በግራፍ ነው በሐሳብ ብቻ ሳይሆን በግራፍ ስናይ ምንድነው እዚህ ጋር ኦኬ እዚህ ጋር ስናይ ኮንሰምፕሽን ጌኑ ምን ይመስላል የሚለውን ስናይ ማለት ነው። so weight ለምሳሌ weight and auto አለ y አክሲሳችን weight ነው x አክሲሳችን auto ነው ሁሉም የሚታወቅ ነው። so ዩናይትድ ስቴትስ አለች ካናዳ አለች። እንግዲህ በፊቱ ስናየው ካናዳ ዩናይትድ ስቴትስ ምንድነው 60 ከ120 ነበር እዚህ ጋር አይደል 120 እዚህ ጋር አለ እዚህ ጋር 120 ነው ኦኬ so እዚህ ነበር ዲፈረንስ ከርቫቸው ወይም ፕሮዳክሽን ፒፒሲ የምንለው ወይም ፒፒኤፍ ያልን የጠራ ነው ማለት ነው የሚያሳየው ጀስት ትሬዲንግ ካረገች በኋላ ግን ስኬት ኮንሱም ማድረግ ትችላለች እስከዚህ ኢንዲፈረንስ ከርቭ ማግኘት ትችላለች ወይም ይሄኛውን እዚህ ፒፒሲ ሲዋ ይሆናል ማለት ነው ራይት ይሄ ፕሮዳክሽን ፖሲቢሊቲ ፍሮንቲር ወይም ከርቭ ያልን የምንጠራው እስከዚህ ኮንሱም ማድረግ ትችላለች። ይሄ ማለት ነው በፊት የነበረ ይሄ ነበር ግን ከዚህ በላይ መሄድ ይችላለች። እንደዚሁም ካናዳም ቢሆን አውትሳይድ ስከርቭ መመገብ ትችላለች ወይም ማግኘት ኮንሱም ማድረግ ትችላለች የሚለውን ያሳያል። ስለዚህ ኢንዲፈረንስ ከርቫቸው እስከዚህ ኢኔብል ያደርጋቸዋል ማለት ነው። አውትሳይድ ከሚችሉት በላይ ማለት አገር ውስጥ ማምረት ከሚችሉት በላይ መጠቀም ከሚችሉት በላይ ማምረት ማግኘት ይችላሉ የሚለውን የሚያሳየን ነው ማለት ነው ባጭሩ ራይት። ስለዚህ ይሄ የሚያሳየው ምንድነው በአለም ያሉ ሀገሮች ሁሉም ነገር አገር ውስጥ ከሚያመርቱ ምን ማድረግ አለባቸው ማለት ነው ስፔሻላይዝ አድርገው እነሱ ደግሞ ኢንፌክቲቭ የሆኑበት ፕሮዳክት ላይ ኢምፖርት ኤክስፖርት እያደረጉ ጀስት ኤክስቼንጅ ይተረው ፍሪ ትሬድ በመኖር መጠቀም ይችላሉ የሚለውን የሚያሳይ ነው ማለት ነው ራይት። so the most trade consumption point that nation can achieve is determined by the terms of trade እንግዲህ ዲተርማይን የሚደረገው ምንድነው terms of trade አቸው ነው right that means the exchange rate of the product in the market exchange rate ነው የሚያሳየው ማለት ነው። so under constant cost conditions slope of production possibility curve defines the domestic rate of transformation domestic term of trade ማለት ነው right. so for a country to consume at some point out of its PPC it must be able to exchange its export goods internationally at terms of trade more favorable than the domestic term of trade. ስለዚህ አንድ ሀገር ምንድነው ሞር ተጠቃሚ ለመሆን ወይም በፒፒሲኦ በላይ ለማግኘት ምን መሆን አለባት ማለት ነው ኢንጌጅ ማድረግ ያለባት ኤክስፖርት ማድረግ አለባት ያመረተችውን ወይም ኤክስቼንጅ መደረግ አለበት ማለት ነው right. so suppose both nations agree on the terms of trade of 1:1 ለምሳሌ terms of trade አንድ ለአንድ የሆነ ሬሽዮ ቢሆን where one auto is exchanged for one bushel ማለት ነው right of weight ማለት ነው this TOT is represented by the line TT in the figure ማለት ነው ፊገሩ ላይ እንዳየነው በቲቲቲ እንገልጸዋለን ማለት ነው that means እዚህ ጋር ማለት ነው right this one ይሆናል ማለት ነው right. so this line is called a trading possibility line እንለዋለን ማለት ነው TT ያልነው so note that it has a slope of -1
ስሎፑ ምንድነው ኔጌቲቭ 1 ነው። ለምን ኔጌቲቭ 1 ሆነ? በማትማቲክስ እንደምናውቀው ኤክስ እና ዋይ ያላቸው ሪሌሽን ምንድነው እየቀነሰ እንደዚህ ነው። ይሄ ምንድነው ኔጌቲቭ 1 ነው ሪሌሽን ቢሆነው ፖዚቲቭ 1 ቢሆነው እንደዚህ ሲሆን ነው አይደል? ያን ማለት ፈልገው ነው። ኦኬ So, given this TOT terms of trade, suppose the United States decide to export 60 auto to Canada in terms of 60 bushels. ለመቀየር ብትፈልግ ምንድነው United States will reach the consumption point of C, consume 60 auto and 60 bushels of weight, right? consume ማድረግ አለበት 120 ከምታመርተው ምን ማድረግ አለበት 60ውን ኤክስቼንጅ ታደርጋለች 60 ደግሞ ኮንሱም ታደርጋለች ማለት ነው ራይት ካናዳም እንደዛው ሙቭ ታደርግ ከኤ ቱ ሲ ማለት ነው ከርቡ ላይ ማየት ትችላላችሁ ከኤ ቱ ሲ ከርቡ ማየት ትችላላችሁ ማለት ነው ከዚህ ወደዚህ ሙቭ ለማድረግ ራይት ከዚህ ወደዚህ ሙቭ ለማድረግ ብትፈልግ ምን ማድረግ ትችላለች ማለት ነው ሶ ካናዳ ዊል ኮንሱም 100 ቡሽል ራይት 100 ቡሽል ኮንሱም ታደርጋለች እንዴ ደግሞ 60ውን ደግሞ ኤክስቼንጅ ታደርጋለች ማለት ነው export ታደርጋለች ማለት ነው those both countries could reach a higher indifference curve ስለዚህ ሁለቱም higher indifference curve ላይ መድረስ ይችላሉ ማለት ነው right ወይም indifference curve 2 ላይ መድረስ ይችላሉ they could consume more of both commodities ስለዚህ more of both commodities consume ማድረግ ይችላሉ እዚህ ጋር እንደምታዩት ምንድነው ከዚህ እዚህ ይሄዳል ማለት ነው ለካናዳ ለአሜሪካን ቢሆን ከዚህ ወደዚህ ይሄዳል ይሄ indifference curve 1 indifference curve 2 መሪ ይችላል ይሄ የሚያሳየው ምንድነው ሞር ኮንሱም ማድረግ እንደሚችሉ ሁለቱንም ዌይትን ሆነ አውቶንም በበለጠ ሁኔታ ኮንሱም ማድረግ ይችላሉ አቬሌብል ይሆናል ማለት ነው ሶ ይሄ የሚያሳየው ምንድነው የትሬዲንግ ኢምፖርታንስ ነው ሶ በሚቀጥለው ምንድነው ሚስኮንሴፕሽንስ about comparative advantage የኮምፓራቲቭ አድቫንቴጅ ሚስኮንሴፕሽኖች ወይም just ጥሩ ያልሆኑ እይታዎች ወይም ሰዎች የተሳሳተ አመለካከት ያላቸው ምን ላይ ነው የሚለው ነገር ነው ያለ ማለት ነው so have a nice time thank you for watching the video